ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ በህይወት ቲቪ የሚተላለፍላችሁ ብርሃን ሾው ነው። በዚህ ፕሮግራም ላይ የተለያዩ ርዕሰ ጉዳዮችን እናነሳለን፣ እንወያያለን። ዛሬ በ2016 ልዩ የበዓል ፕሮግራም መጥተናል። እግዚአብሔር 2015ን አሳልፎን ወደ 2016 ገብተናል። እንኳን አደረሳችሁ፣ እንኳን ለዚህኛው ዓመት እግዚአብሔር አደረሳችሁ እንላለን። ዛሬ ደግሞ በልዩ ሁኔታ በጣም ድንቅ ውይይት ብዙ ነገር የምንማርባት እህት ይዘን ቀርበናል። በዚህ የበዓል ፕሮግራም በደስታ ከኛ ጋር እንድትሆኑ እንጋብዛችኋለን። ዛሬ ይዘንላችሁ የቀረብነው ሰዓሊ ደራሲ አለም ጌታቸውን ነው። ከእሷ ብዙ እንማራለን፣ ስለ በዓል እናወራለን፣ እንጫወታለን። አለምዬ እንኳን ደህና መጣሽ። እስቲ ራስሽን አስተዋውቂ እና በዛውም እንኳን አደረሳችሁ በይልን ተመልካቾቻችን። እሺ፣ አለም ጌታቸው እባላለሁ። እንግዲህ እንደምገለጽሽው በሙያዬ ሰዓሊ ነኝ። እንግዲህ ዛሬ ደግሞ እንግዲህ ለዚህ መልካም ለሆነው እንዲሁም ደግሞ እግዚአብሔር ለሰጠን እንግዲህ በእድሜያችን ደግሞ እድሜ ጨምሮ ለዚህ ደግሞ ለአዲስ ዓመቱ ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ። እሺ አለምዬ፣ እናመሰግናለን። አለምዬ የተወለደችው ጎንደር፣ ያደገችው ኤርትራ፣ ከዛ ደግሞ ወደ አዲስ አበባ መጣች። እንግዲህ የተለያዩ ሀገር እንደመኖር በዓል እንዴት ነው? እንዴት ነበር የምታሳልፉ? ትንሽ የልጅነትሽን እንዴት ነበር የበዓል? እንግዲህ ያው እንዳልሽው እንደተናገርሽው የተለያየ ሀገር ነው ያደግኩት። እንግዲህ የወታደር ልጅ ነኝ፣ አባቴ ወታደር ነው። እንግዲህ ሌላ ሀገር ሲመደብ እሱ ጋር እየሄድን፣ ወደ ሌላ ሀገር ሲመደብ እሱ ጋር እየሄድን፣ በዚህ አጋጣሚ ያው ከልጅነቴ ጀምሮ የተወሰኑ ሀገሮችን እዛ ኑረናል። እንግዲህ በተወሰነ ያደግኩት ኤርትራ ነው። እንግዲህ እዛ በልጅነት የማስታውሰው በተወሰነ በልጅነት ይዛ ስለቆየሁን በጣም የሚገርም የበዓል አከባበር አለ እዛ። እንግዲህ በልጅነት የሆነ ነገር እንግዲህ ሁሌም አዲስ ስለሆነ ሁሌ ስለምታስታውሸው እዛ ሁሌም እንዲያውም ያንን ባህል በቃ መለመድ አለበት። በጣም የሚገርም በጣም ደስ የሚል እዚህም እኛ ሀገር ኢትዮጵያ ውስጥ በጣም አስደሳች ነው አይደል? አዲስ ዓመት በጣም ደስ የሚል ነገር አለ። እንግዲህ የምናስባቸው የራሳችን ባህል የሆኑን ነገሮች አይደል? ያደግንባቸው ባህሎች ደስ ደስ የሚሉ ነገሮች አሉ እና ስለዚህም ደግሞ እግዚአብሔር ይመስገን። ምክንያቱም አንድ የሚያደርጉን የሚያፋቅሩን እርስ በርስ እንድንተያይ ጎረቤት የተለያየ ካለን ማህበረሰብ ጋር አብረን እንድንሆን የሚያደርጉን ብዙ ባህሎች አሉ። ጥሩ ጥሩ የሆኑ ባህሎችን በደንብ ልንይዛቸው ይገባል ብዬ አስባለሁ እና ኤርትራ ያለው እንግዲህ ልክ እዚህ እኛ ጋር እንደሚደረገው የልጆች እንግዲህ ነጭ ልብስ ለብሰን የዞርን እንደ አበባ እየሆሽ ነው። እዛ ደግሞ እንግዲህ አዲስ ዓመት ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ እና በዛ ያለውን ዜማ አስታውሳለሁ፣ በልጅነት ማለት ነው። ልክ ዛሬ እንደተደረገ ያህል ነው የማስታውሰው። ሌላ የጳጉሜን ደግሞ በጣም የሚገርመኝ በልጅነት በጣም ከምወደው ነገር አንዱ የጳጉሜን ውሃ የሚባል አለ። ደግሞ ወጥተው ሁሉ ልጆች ተሰብስበው ምናምን ያንን የሚደረግ ሌሊት በሌሊት ተነስቶ ነው እና የሚኬደው ከዛ በኋላ አንሶላ ይያዛል። ምን ይዘ እንዲህ ተጋርዶ ነው ሁሉም ሰው ግዴታ ተደርጎ ነው። ያልተጠመቀ ሰው ዘመኑን አያልፍም አይነት ነገር ነው እይታውና፣ ግን እጅግ በጣም ተወዳጅ ማለት እንትን ነው። ደስ ይላል ባህልነቱ። ብዙ ጊዜ ትንሽ አስቸጋሪነቱ ከእምነት ጋር በመያያዙ ነው እንጂ ባህልነቱ ደስ ይላል፣ በጣም ተወዳጅ ነው እና እሱን አስታውሳለሁ። የተወሰነ ነገር ሳነብ ስለ አንቺ ሳጠና፣ ያው አካል ጉዳቱ የገጠመች ከጊዜ በኋላ ነው። ስለዚህ ከአካል ጉዳት ከጊዜ በኋላ ሲገጥም ብዙ እንትኖች ይመጣሉ አደለ? ትናንት ቆሞ የሚሄድ ሰው ዛሬ ድንገት ሲቀመጥ ስትራግሉ ብዙ ነው አደለ? ከዛ እሱን እንዴት አለፍሽው? ከዛ በጣም ደግሞ የሚመስለኝ እኔም ስላለፍኩበት ልክ በዓል ሲመጣ ደግሞ ሌላ እንትን ነው የሚሆነው አይደለ? ትናንትና ከልጆች ጋር ስትጮች በዓል ስታሳልፊ ነበር። ከዛ አሁን ግን የመቀመጥ ግዴታ መጥቷል፣ ላትወጪ ትችያለሽ ቤት። እስቲ እሱን አያይዘሽ በዓሉንም ከዛ ደግሞ እንደው ሰደን ሊቁጭ ማለት በራሱ
psychologically ብዙ ነገር ያመጣልና እንዴት አለፍሽው እንዴት ነበር ያስመት ከባለም ጋር አንጻር እንግዲህ 12 አመት ላይ ነው እኔ ያው ቁጭ አልኩት በወቅቱ ደሞ እኔ ይሄ ችግር በደረሰብኝ ጊዜ አካባቢ ደሞ ጦርነት ጊዜ ነበር ተፈናቅለን ወደዚህ መጣን ከኤርትራ ጦርነት ነበር ሻስተጋሪ ነበር አባቴ ወታደር ነበር ከዛ እሱ ደሞ ወደ ሌላ አገር ሄደ እናቴ በጣም ብዙ ልጆች እንግዲህ 9 ልጆች ነን በጣም ትንንሽ ነበር እነሱን ወደዚህ መተን ተፈናቅለን እዚህ መጣን አዲስ አበባ አስቸጋሪ ነበር ጉዞውና ያኔ ነው እኔ በቃ መንቀሳቀስ ያቃተኝ እና ብዙ ጊዜ በጣም እንግዲህ ተፈናቅለንም ስለመጣን አባቴም ስለሌለ ትንሽ ለኛ ከባድ ነበር በዛን ወቅት ደሞ የኔም እንደዛ መሆን በጣም ከባድ ነበር እና አዝለው ነበር መንቀሳቀስ ወደ አንድ ቦታ ጋ አዝለው ነው የሚወስዱኝና ከባድ ነበር ግን እንደዚህ በቃ ቁጭ ብዬ ቤት ውል ነበር ብዙ ልጅ ያለበት ቤት ውስጥ ደሞ ምን ሆንሽ እንዴት ሆንሽ እንደዚህ አይነት ነገር ምክንያቱ ራሱ የህይወት ጥያቄም ስላለ ተጋሪም ስለሆነ እናቴ ደግሞ ብዙ ጫናም ስለሆነባት ለምሳሌ እኔ ወደ ህክምና የመውሰድ ወይ የሆነ ነገር የመፈለግ ነገር አልነበረም እና ያለኔ በጣም ከፋን ነበር እና ቤት ውስጥ ብዙ ጊዜ ቁጭ ብዬ ነው ማሳልፈው ሁሉም እህቶቼ ሁሉም ትምህርት ቤት ገቡ እንግዲህ ያው ስምንተኛ ክፍል ላይ ነው ያኔ በቁጡ ያቆምኩት ከባድ ነበር እና ልክ እንደውም በጣም ብዙ ጊዜ መጽሐፍ ማንበብ ወድ ስለነበረ መጽሐፍቶችን ለማግኘት ሞክር ነበር ሌላው ደግሞ በልጅነቴ አባቴ ያው እንትኑ አይደለም በሌላ ስራ በቴክኒሻንነት ነው እሱ መኪና ጥገና ሌሎች እንትኖችን ጥገና ነው ፊልዱ ውትድርና ውስጥ ይያለ ግን የአርት ሰው ነበር እና ማታ ማታ ቤት ሲመጣ በጣም ረጅም ጊዜ ወስዶ የድሮይንግ ስራዎችን ወረቀት ላይ ትልቅ አልበም አለ የቀን ውሎን ልክሰው በጽሁፍ እንደሚያስቀምጥ ሁሉ እሱ በስዕል ያስቀምጥ ነበር እና ብዙ ጊዜ ከልጅነቴ ጀምሮ እሱን አይ ነበር እንዴ እንደ ድርሰት ነበር የሚያስቀምጠውና እሱን አይ ነበር እና በወቅቱ ከዛ በኋላ ቤት ሲቀመጥ ያ አባቴ ጋር ማሳልፋቸው ጊዜያቶች ስዕል መሳል ጀመርኩ መጽሐፍ ማንበብ ጀመርኩ እና በነዛ ውስጥ የመደበቅ አይነት ነገር ነው ያሳለፍኩት ራሳችንን ስናይ ይገርመናል አይደል ሁሉን አፈጣጠሩን ነገር ስናይ እኛ ላይ ያስቀምጠው ነገር ማለት ሁሉም ነገር ለተለያየ እጅግ በጣም የሚገርምና የሚደንቅ ነገር ነው ያለ ላስተዋለው ማየት ከቻለ እግዚአብሔር ማለት ጥበበኛ አምላክ ነው ለሰው ልጆቹ ሲሰጠው አቅም ምን አይነት ነው ማለት አስደናቂ ነው እና ሁሌ እንግዲህ ሙሴ በክርስትና ውስጥ ደም በዚህ ጥበብ ውስጥ ደግሞ ስትኖሪ ድንቅ ነው እጅግ በጣም ይጨመርልሽ የሚበዛልሽ ብዙ ነገር ነው እግዚአብሔር የሚያበራልሽ በጣም ብዙ ነገር ነው እግዚአብሔር የሚናገርበት መንገድ በጣም እጅግ ብዙ ነው አይደለ ሰለሞን እኮ እግዚአብሔር ምን እንዳደርግል ፈልጋለህ ብሎ ጠየቀው ጊዜ ጥበብና ማስተዋል አለ ይሄንን ህዝብ ማስተዳደርበት ጥበብና ማስተዋል ብሎ ጠየቀው ሰለሞን እኮ በዘመኑ ጦርነት አልነበረ ብዙዎቹ በጦርነት ነው ለም ብዙዎቹ ነገስታት የኖሩት በሰለሞን ጊዜ ግን ምክንያቱ በጥበብ ነበር እግዚአብሔር በሰጠው ጥበብ ነበር አይደለ ጥበበኛ ነበር አይደለ እና ጥበብን ከዚህ እይታ ስታይ በተለይ በክርስትና ደግሞ እግዚአብሔር በበኩሌ እጅግ በጣም ነው ብዙ ነገር አደረገልኝ ሁሌ አመሰግናለሁ በዚህ ማለት እንግዲህ ቦልቸር ነው መንቀሳቀሰው በዚህ በአርት ውስጥ ደግሞ እግዚአብሔር እንድኖር በዚህ ጥበብ ውስጥ ደግሞ እግዚአብሔር ይሄንን ሰጠው እንደ ጊፍት ለኔ ሰጠው ደግሞ በጣም ለኔ የሚመቸው ቁጭ ብዬ የምሰራው ነው ቁጭ ብዬ የማስተምረው ነው ማለት ሁሌ ማመሰግነው ነው እና
دمو بتشعل من قدمو تشعل أيتها لو عرف براسو يتشعل أستساسا دينور شاك زاي تشعل أيتها دينور شاك زاي بيتين يوم من قد بمفتي سونا تندتك بيش عدر كشال تجمعني ستوتاس لوني زابر كسد تجمعني ستوتاس لوني نا بليلة ودمو تتنقاش من دتنوري مكناتو كان مصعب بلاي عند سيد صافي ملك تعلم بزو نقرن بطعم بتنيش نقر متقال جباتنا سلازي لزاون لبزو صوت تتنوري بزي بقارتو استرامو تتنقاش من دتنوري ملك تشم راسو بتنقاك يتمولان ديون تتوني عدرقات صفي هنا استوتان كتاب بارك بتام سلازي دينك استوتان كتاب نمسكنا له تمل كاتو تاتم زاري بعالم غاليرين بتام بزو سيلو تشالو بتام يا مامرو نغروتشن ياجينا نانتم بعالن كنيا غا ياسالفاتو سلونا نمسكنا له نقتلالن عالمي ደግሞ ሌላ በኮ አድራጎት ስራዎች ላይ አግኝተንሻ አብረን የሚን የበኮ አድራጎትን ስንዳለፈምቻለሁ ዛሬም ደግሞ ሰዎችን በጣም የሚገርም ሐሳብ ነው እናቶቻችን እና አብሻ ቀንስ ማልበስ ከዛ ከነሱ ጋር ማሳለፍ በጣም ደስ የሚል ስሜት አለ እና እንዴት አብረን እንዴት ተመሰረተ እንደገና ዛሬ ሲሄኛውን ሐሳብ እንዴት አመጣችሁት ብዙ ጊዜ ሰዎችን እናበላለን ማጣጣለን የሆነ ሳንቲም ሰተን ነው ዞር ምን ነው አይደል ይሄ ግን በቃ እነሱ ሲለብሱ ያለው ስሜት መልካቸው ፊታቸው ነው የሚታየው ነገር ራስ በጣም የተለየ ስሜት ይሰጣልና እንዴት ነው አብረንም እንዴት እንደተመሰረተ የዛሬውንም ሐሳብ እንዴት እንዳመጣችሁ ትንሽ እንግዲህ አብረን የተመሰረተው በመጣውበት መንገድ እንግዲህ መንገድ ላይ የተለያየ ቦታ ጋር የተሞታ ጋር ሲሄድ ብዙ አካ ጉዳተኞች ይገጥሙኛል እና ደግሞ ብዙ ጊዜ ያለፍኩትም ህይወት ነው ሸክሙን አቀዋለሁ ስለዚህ ብዙ ጊዜ ያንን ለማድረግ ሞክራለሁ ለማገዝ መንገድ ላይ ሳገኛ ከጉራተኞችን መማር ትፈልጋለህ ወይ ሚስል ማስተማር ይችላልው ብዬ ጠይቃለሁ መንገድ ላይ ሲል ፍቃደኛ ሆኖ ልጆችን ይመጣሉ እኔ ጋር መማር ጀምራሉ በዛ መንገድ እንግዲህ እስከ 40 የሚደርሱ አካጉራተኞችን አርት እንዲማሩ ብዙ ጊዜ ያው ትራንስፖርት ምት ላይ የነገሩን ያገስኳቸው ይማራሉ ግን ከጊዜ በኋላ የከበደኝ መጣ በዚህ ምክንያት የህጋዊ ማድረግ እንዳለብኝ አሰብኩኝ ምክንያቱ ስራው ሰፊ ነው የሆነ ሰዓት ላይ ሰርተሽ የሚቆም ነገር አይደለም ሰፊ ነው ከዛ በኋላ መስማው ነገር በጣም ከባድ ነው ለያየ በርካታ እንግዲህ ነገሮች አንዳንዴ እንደዚህ ስታያቸው ደህና ነገር ያለ ይመስላል የተወሰኑ ሰዎችን ስታይ ነገር ግን ውስጡ ችግሩ በጣም ሰፊ ነው ኋላ ላይ ሳይ በጣም ሰፊ ስራ የሚያስፈልገው ነውና በዚህ መንገድ በቃ ማለት ከኔ በተሻለ ሊሰራው የሚችል ሰው የለም ያቱ የኔም ህይወት ነው በሚል እንግዲህ ፍቃዱን አወጣው አብረን ይላል ያው አብረን እንግዲህ ህብረት ስራ ነው ሁሉም ሰው ሊሰራው የሚገባ ሁሉም ሰው አብሮ ሊሆን የሚገባው ስራ ነው በሚል በዛ መንገድ ነው እንግዲህ ጀመርነው እንግዲህ ዚንዳ የሻቸው 10 ቲም አለው በጣም ተወደዱ በጣም እግዚአብሔርን የሚወዱ ወጣቶች አሉ አብሮን እነሱም ደግሞ በጣም ብዙ አቅም ሆነውኛል ደግሞ ጌታ ነው ደግሞ እነሱንም ይሰጠኝ ስለዚህ ከነሱ ጋር አብረን ስራውን ጀመርነው ሁሉም ንጋ ያሉ ናቸው እዚህ ሐሳብ መድረክ አለ ቅዳሜ ቅዳሜ የሐሳብ መድረኩ ላይ ድርሻ ያላቸው አሉ አስተማሪዎችም ናቸው እዚህ አርት ስኩል ላይም ያስተምራሉ ሁሉም ከኔ ጋር የተያዙ ናቸው ስለዚህ እነሱም አብረን ይሄንን በደም ስራው ሰፊ ነው መንቀሳቀስ አለብን መስራት አለብን ብለን አሰብን ከዛ በኋላ ግን ሴቶችንም ጨመር ሴቶችን ብዙ ሴቶች ላይ ያለውን ህይወት እንዳየሹ ከባድ ነው ስለዚህ በእነሱ በኩል ደግሞ የምንችለውን አስተሳሰብ ላይ
تلقو تشجر ياو أساسا سبلايم أدلة ساو غدي يجرم بقدرة أدلة يا أينو أنا مايت ويدمو إني لا أكلو بقدرة أدلة كل وروح على ليسكرون ميشلو تلقو أساسا سبنو ساو أساسا سبوت إني يا كهونا كمان ملكة كتكلو أدلة بكن الناس منور كهونا ليلون كمان سبان صار منور كهونا ولم أدناكي ولم لليلو ملكام نجار الله سو كونا غروبي كوتا يتيني يوم أكلو بكوتا غراتين على النلوان نشيلهم تلقو غرات غني الله أستساس بلاي سلزي يعني أستساس بيم الله ود يتبلشون أستساس يا ماستر هاكل ده من دخلنا عند البروغرام يوم بكره يوم للنسارة ويان للنصرة اللي يتنك ساكس نال للنصرة هم ساكر قدر في مشارت جيشن ده كربو نام عندنا الله يتقود راس تساس بس اللي يتقود راس تساس من ما كمالنا ده تو إيش إنت لا لنا ميلون نقدر لما كرب ليلا ودمو يهولي ترويان هنا ملكة كتو تشالوا دمنا هولي ويلشار لاي سلال لش بيتشا ترجار قماس هولي ويلشار لاي سلال لش بيتشا تقوداش يازنش تسفاي لش عدر قماس هولي نيهون بنقرش بردان بركات تاسو ونو ملوك انساز مانا مولو بزوسو نو ودن امي مطاو جيتالة بزوو تشاتنا ينا يادر رقين قرمين يادساو يزوت المينورة ونقر بطعم كبادنا كومو يهيدال قل بمن عينة يوت من المينور بطعم اسكرامي انا بزو سووشي نوغداني ميماتوت انا جكرو چاچون مينا قرين يالو بطن ناقر مينا قرين ارجيني ميلو لا بجيك بزو سووشي ناچو قل زيابير مسكن تلقو ناقر عند ناقر كوش زيابير كأستاذ حسب قارنا يا ده قادنا وهنا سوق المراف زت إني لايكو كيتا يسوس أول وجهس بتونو هات يحصلونو باتشونا برالاتش نال اللي تلال لاتشو هات يتحشوكن كان نان تكاري نورا لاتش زيكا متهاو يعينو قدين دالونا قلتو يا يعينو قدين سلازي يا أين كنتي يا من كنتي كم لم نقدر لاسكر راجل قن يتبلاش أستاسة قن كبزونا قدر أسكر لا هذا لا أنا قدر أجي لا يا لبزو تلقو شكر يا أستاسة شكرني راس ودادنا تو مسنا زرعيننا تو من دنا وسيء بتي راس ودادنا تنا يتبلاش أستاسة يتبلاش أستاسة كرابات لبسون ومقدي بيرو لاي كتش بلو متايو مالك سلازي إيه دمو غري تلقي شجر نولاندا كار لاند ما برسن بتأم كبات شجر هذا لا شرط لا يمنع يوم هذا تبلاش شرط ساسر بتأم ميتم بوتاكا متاعنيونه هذا شرط سو أون شرط ستيجي كلهم لما سايان دكا قراتنيا شرط سه كلهم تقولوا تندم يسفل لقى ما عملك ندم مايشي فاوسن دمي أسفل لقاو ستايو ملكامي مسلاي أدلا عندان ديني بفيت سايو ملكامي مسلاي نبر لني كما تسبنو لني اندفاوسنو النبر لمسالي يسأل ليكون ويام اللقونا يونا سو متوك جربي يسألي لي يشلا قني عني مسألي على الكلمة مالت سلام من ربشم قني تاين نسون تسألوت ما دامت على لبني ستايو هون هي ملكامي مسلاي كنت لدينا فترة ونقر كبار هذا لا من دلنا ونساونش كيسان دار تعمل كي هنا نقر ندى قدلش ندي السماش هنا نقر ندعتاش ندي السماش يميه دركن بزو أكا قراتوين يوشنا هم بتت أيكي بتالي كريستيانوش بركاتو تو چرچا يد ديوم عندك زي ديوم ني بزو چو ست أيك منالو انيكو بيتي وستك زيابير المملك چلال بنزغن هولي سيد تسألوت متراكه هنا هولي سيد يتاو اندازي كهونا
እንግዚአብሔርን ሳውን አምልክ የሚመጣው አው በጣም ከባድ ነው። ለዚህ ነው አንድ ጊዜ ደሞ በጣም ደንቀኛል አንድ ቤተክርስቲያን ሲሄድ ስገባ አይ አይ የናንተ ቦታ እዚ ነው አሉ። አይ ነው ዘካ ፍለፊት ምን ፈልክ የነበረ አይ የናንተ ቦታ እሱ አይደለም እዚ ነው ነው እዚ ነይ ነይ እዚ ነው አሉ። አረባከን እኔ አምልኮ ፈልጌ ነው ከፍለፊት ምን አይ አይቻለም አይቻለም ዛሞሊ ለናንተ እኮ ቦታ ተዘጋጅቷል አለ። እሺ ብዬ ሲሄድ እንግዲህ በጣም በከባድ ህመም የታመሙ ሰዎች ይሄ በዚህ በካቴተር ራሱ ተደርጎ የተኙ ከፍተኛ ጠረን አለው ቦታ። ከዛ ዛ ወስዶ ቦታ ሰጠኝ። ከዛኔ ያኔ በቃ ማለኔ በርግጥ ጌታው ያልኩት ጌታ ከነዚህ ወንድሞቼ ነው በልጭ አይደለም በልጭ አይደለም በምንም ነገር በልጭ አይደለም። ግን ምን አይነት አስተሳሰብ ነው? እኔ የመጣው ጌታን ለማም እንደየትኛውም ሰው ጌታን ለማምለክ ነው የመጣሁት አይደል? ጌታን ለማምስክን ነው የመጣው። ነገር ግን ያንቺ ቦታ ይሄ ነው ብሎ በአጥር የታጠረ ቦታ ላይ እና እንደዛ ነው ዘመን ውስጥ ነው ያለነው። ግን ይሄ እኔ አሁን ምንድነው ብትይ ያሳሰብ ችግር ለኔ ይሄ ህመም ነው እንጂ ጤነኝነት አይደለም። ይሄ የጌታ መንገድም ነው ለማለት ይከብደኛል አይደል? ለዚህ ቸርች ራሱ በዚህ መንገድ በጣም መፈውስ ያለበት አስተሳሰብ በጣም ሰፊ ነው። ፈውስም ያስፈልገው አስተሳሰብ ሰፊ ነው ያለው። ስለዚህ እንደውም ጥሩ ነው አንቺ ጀመርሽው ፕሮግራም ብዙዎችን ያስተምራል ብዬ አስባለሁ። ግዴታ ስለሚያስፈልግ አይደለ? ስለሚያስፈልግ ምክንያቱም ሁሌ በዚህ መንገድ ከሄደ ጌታ እኮ መልካም ነው ሁሉን ነገር የሚያቃ አይደል? መፈውስ ጥርሽ አይደለም ደስ ይለኛል ፈውስ አይደል? ግን እግዚአብሔር ትልቁ እንትን እሱ አይደለም የመዳኔ ጉዳይ ነው እንጂ እግሬ መፈውስ ወይ ደግሞ የአይኔ አለማየት ወይ የዚህ ጥያቄ አይደለም። እግዚአብሔር ሲፈልግ ያደርገዋል አይደል? ጌታ ሲፈልግ ያደርገዋል። ካልሆነ ደግሞ ምንም ነገር በቃ የጎደለብሽ ነገር የለም። እግዚአብሔር ሁሉንም ነገር ሰጥቶናል። ሁሉንም ነገር ደስታ የሚሰጠው እሱ ነው አይደል? ሰላም የሚሰጠው እሱ ነው። እኔ ዊልቸር ላይ ስለተቀመጥኩ ደስታ የለኝም ማለት አይደለም፣ ወይ ደግሞ ቆሞ የሄደው ሰው ደግሞ ደስታ አለው ማለት አይደለም። ስለዚህ በዚህ መንገድ አስተሳሰባችን ሊቃኝ ይገባል። አንዳንዴ ጸሎት ላይ ደግሞ ፈቃድን መጠየቅ ጥሩ ነው አይደለ? ከመጓጓት አንጻር እኔ እንድፈወስ ከመጓጓት አንጻር ከመፈለግ አንጻር ሊሆን ይችላል። ግን እኔ ላይ የሚፈጥረው ነገር ምንድን ነው የሚለውን ነገር ማሰብ ያ መልካም ነው። ግን አሁን ብዙ እየተስተካከለ ይመስለኛል። አሁን ብዙ ተቃስቴጅ እንደዚህ አይነት ነገሮች ያየው አይደለም። እና እንግዲህ በፊት የነበረውን ነገር ነው የምነግርሽ። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር ይባረክ። 2016 ደግሞ በጣም ተስተካክሎ ብዙ ነገር ተቀይሮ የምናይበት አመት እንደሚሆን በእግዚአብሔር ተስፋ አለ። በጣም በእግዚአብሔር ተስፋ አለ። ምክንያቱም ምን አስባለሁ እኛ ውስጥ እግዚአብሔር ያስቀመጠው ጸጋ አለ። ደግሞ ሁልጊዜ አንድ ነገር አስባለሁ፣ ራሴን ሳስብ የእግዚአብሔርን ነገር እንዴት ነው የማስበው መሰለሽ? ቆሞ የሚሄደው ተመሳሳይ ሰው የቆመ ቢሆን በቃ ተመሳሳይ እግዚአብሔር የሚመራው አንድ አይነት ህዝብ ይሆን ነበር። ግን ልክ እኛ እንዲህ ስንቀመጥ ለካ እንዲሁም እግዚአብሔር አስቀምጦ ያኖራል፣ ይችላል። በቃ ይችላል። እግዚአብሔር አስቀምጦ ሰዎችን ማኖር ይችላል፣ ጸጋ መስጠት ይችላል፣ ለሌሎች ሰዎች መትረፍ ይችላል። ጀስት አሁን እንደምታዩት አለምዬ ሌሎችን እየረዳች ነው፣ ለሌሎች እየሰጠች ነው፣ እያካፈለች ነው። ስለዚህ እግዚአብሔር ይችላል የሚለውን በደንብ እንድናይ የሚያደርገን ይመስልናል። እኔ 2016 ደግሞ በጣም ብዙ ጠብቃለሁ ከእግዚአብሔር። ብዙ እንዳልሽው አስተሳሰብ የተቀየረበት ብዙ የሚለወጥባቸውን ነገሮች እናያለን ብዬ ነው ማምነው። እግዚአብሔር ይረዳናል። እስቲ ለአካል ጉዳተኞች ደግሞ ምን ትያለሽ? ብዙዎቻችን ጥያቄዎቻችን ውስጥ እንያለን አይደል? ከጥያቄው አልፈን ማሰብ፣ ከጥያቄው አልፍ በስተጀርባ ያለውን ነገር አይተን መስራት። መቼስ ማናችንም እንዲሁ አልተፈጠርም አለ። እግዚአብሔር መክሊት እኛ ውስጥ ያስቀምጠው ነገር አለ። እሱን ፈልገን ይሄኛውን ትተን ለዛኛው ለተጠራንበት እንድንኖር ምን ትመክሪያቸዋለሽ? ምን ያደርጉ? 2016 በምን ይነሱ? እንዴት ያደርጉ? እስቲ ካንቺ ልምድም
ትንሽ ለነሱ ደግሞ አንድ ነገር ያው መናገር ፈልጋለሁ እንትላው ለጀመራ ብዙ ግሪንዲዚ አካጉራተኛ ሆነሽ ስትመጪ ባንድ ቤተሰብ ቤተሰብሽ የሚሰጥሽ ነገር ወስም ምንድን ነው የሚሰጥሽ የመጣሽበት ማህበረሰብ የመጣሽበት ቤተሰብ እናት አባት አብረውሽ ያሉ ወንድሞችሽ ምንድን ነው የሚሰጡሽ አባት እናት እኩል ከሌላ ልጃቸው ጋር እኩል እድል ይሰጣሉ ወይ አካጉራተኛ ሆኖ ለመጣው ልጅ እኩል ትሪት ያደርጋሉ ወይ እኩል እድል ሰጥተው ያስተምራሉ ወይ የሚለው ነገር ወሳኝ ስለዚህ ቤተሰብሽ የሚሰጥሽ ፍቅር ወሳኝ ምክንያቱ ብዙ አካጉራተኞችን ስመለከት እንግዲህ አንዳንድ ከአካጉራተኞች ጋር እንደዚህ አንዳንድ ቦታ ጋር ስንገናኝ ብዙ ጊዜ በርካቶቹ ውስጣቸው የተጎዳን እና እንደዚህ ስንጫወት ጠይቃቸው አስተዳደጋቸውን እናወራለን አስተዳደጋችን እና ያ የደረሰባቸው በቤተሰብ የደረሰባቸው ተጽዕኖ ዛሬ ላይ መልካም ስብዕና እንዳይኖራቸው አጭልሞታል ስለዚህ ትልቅ ኃላፊነት የሚሰጠው ለቤተሰብ ነው ለየትኛው ለአካጉራተኛው ብቻ አይደለም ለሚያሳድጉት ልጅ ሁሉ ጥንቃቄ ስለሚያስፈልገው አይደለ አሁን እኛ ጋር ካየሽ ቱበል እየተባለ ጠረጴዛ እየተደበደበለት የሚያድግ ልጅ ስታየው ትንሽ ነገር ይመስላል አይደለ ግን እጅግ በጣም ህይወቱን ሁሉ የሚያበላሽ ነው ምክንያቱም ይሄ ልጅ ሁሌ ጠረጴዛ እየተደበደበለት ያድጋል ከዛ በኋላ ሁሌ ሰበቡ በሌላ ነው የሚሆነው ይሄንን ስታይ እንደውም አንዲት ሴት በጣም ላመሰግና ፈልጋለሁ አንድ ጊዜ ምን ብላ ነገረች ቤቷ ሄድኩና ከጣሚ ትልቅ ፕሮግራም ነበረ በጣም ሐላፊዎች ነበሩ መንግስት ሐላፊዎች ነበሩ እዛ ቁጭ ብለን መጡ ልጆቿ በመሃል በመሃል ይመጣሉ ሰውን ያስተናግዳሉ ሶስት ልጆች አሉ ይመጣሉ ይጠይቃሉ እንግዲህ ምናልባት የ14 የ11 እና እንደዛ በቃ በዛ በሁለት በሁለት አመት እንደዛ የሚለያዩ ይመስለኛል እና ይመጣሉ ምን ትፈልጋለሽ እንደነምት ምን ትፈልጋለህ ብለው ይጠይቃሉ አይ በቃ አለኝ ሁሉም ነገር አለ ያልተመቸ ነገር አለ ምንም ነገር ተመችቶኛል እንደገና ደግሞ ትንሽ ቀዝቀዝ ሲል ደግሞ ፎጣ ይዘው ይመጡና ትንሽ አየሩ ስለቀዘቀዘ ይሄንን ብትለብሽ ጥሩ ነው ቅስቀዜ ነው እና ይሄንን ሁሉ የሚያረጉት ራሳቸው ናቸው ልጆቹ እኔ በጣም በልጆቹ በቃ ማለት ከነበረው ፕሮግራም ላይ በልጆቹ በጣም የተደነቅኩት ምን ጉድ ነው እና አይነት ልጆች ናቸው ማለት እቺ ሴትዮ እንዴት ብትባረክ ነው በቃ ማለት እንደዚህ አይነት በቃ እየተነሳሽ በየሰከንዱ ሰውን ትሪት ማድረግ ሰውን እንትን ማለት ዝም ካልሽ ደግሞ መተው አንቺን ማውራት እንደዛ ናቸው እና ከዛ በኋላ እንደገና ደግሞ ኋላ ላይ ልክ የምሳግብሻውን ሁሉም ሲያል ወንበር ወንበራቸውን ይዘው እንግዲህ ዛ የነበሩ ዶክተሮች አሉ ፕሮፌሰሮች አሉ የመንግስት ባለስልጣናት አሉ ወንበር ወንበራቸውን ይዘው መተው ደግሞ በመሃል በመሃል ገብተው ጠቅላላ ወሪያቸው ሁሉ እኔ እኮ ዶክተር ይሄ ነገር አሁን የተናገርከው ነገር እንደዚህ ይመስለኛል አይመስልም ይያሉ ነው የሚያወሩት በጣም ተደንቄ ማታ አይኔ በጣም እንዴት ነበር ፕሮግራሙ አለችኝ እሷ አይ እኔ እጅግ በጣም የተደነኩት በልጆችሽ ነው እንዴ እባክሽ ስለ ልጆችሽ እስኪ ንገሪኝ ብዬ ጠየኳት አሁንም በጣም ብዙ ሰው ይጠይቀኛል እኔ ሁሉ ልጆችን ያሳደግኩት እንደዚህ ነው ብላ ነገረችኝ የኔ ነገረችኝ እሷ ናት እኛ ጋር አለች አሁን ይሄ ምታዩ ቱበል እየተባለ ጠረጴዛ ጠቅላላ እየተደበደበለት የሚያድግ ሰው ስታዩ ትንሽ ነገር ይመስላል ግን በህይወቱ እጅግ በጣም ትልቅ ነገር የሚያሳጥፍ ነው ልክ ትንሽ ከፍ ያለ ሲሄድ ሁሌ የራሱን የሱን ጥፋት በሌላ ያመካኘ ነው የሚያድገው ልክ ይሄንን ካወቁ በኋላ አለች እሷ ልጆቼ ቤት ውስጥ ያለውን እቃ ይቅርታ ያልጠየቀ ልጅ የለኝም አለች ልክ ወድቆ ወይ ደሞ የሆነ ነገር ተጋጭቶ ሲመጣ እሱ ነው ወዳንተ የመጣው ወይ ሳንተ ነው የሄድከው ስለው እኔ ነኝ ሂድና ይቅርታ ጠይቀው ሄዶ ጠረጴዛውንም ሳህኑንም ሁሉንም ነገር ይቅርታ እየጠየቁ ነው ያደጉት
ዛሬ በጣም የሚገርምሽ ልጆቼ ይቅርታ ችግር የለባቸው ጥፋታቸውን ይማመን ችግር የለባቸው በየትኛው መንገድ ከዛን ጊዜ በኋላ በኃላፊነት ልጆችን አሳደጉ ምታዩ ስብና አሁን በቀላሉ ለምትጠይቂያቸው ነገር ለየትኛውም ነገር በሙሉ ኮንፊደንስ ይመልሳሉ ጥፋታቸውን ያምናሉ በጣም የሚያስገርም ነገር ነገረች እና በዚህ ኃላፊነት ውስጥ እንግዲህ ወላጆች ልጆቻቸውን ማሳደግ አይደለ ትንሽዋ ነገር ስታዩት ትንሽ ትመስላለች ግን በደም ህይወቱን ሁሉ የምታበላሽ ልትሆን ትችላለች ስለዚህ ይሄንን ማየት ጥሩ ነው ሌላው አካ ጉዳተኛውን ደግሞ እኩል እድል ከልጆቹ ጋር በመስጠት እኩል የሆነ ኃላፊነት ከልጆቹ ጋር በመስጠት አይደለ አንዲት ጓደኛዬ እንደውም ስትነግረኝ ምን አለች አባቴ ሌሎች ልጆቹን ኬክ ቤት ሌሎች ልጆቹን ሲወስድ ለኔ ኬክ ነው ይዞልኝ የሚመጣው አለች ናሁን ሊሰማይ ነበር አለመሄዴ ከነሱ ጋር አብሬ እዛ ህብረት አለማድረጌ ሁሌ ይሰማይ ነበር አለች ትልቅ ተጽዕኖ አርጓል በህይወቷ አሷ እንደውም ታሪኳን ስትነግረኝ ለምን ይሄን ታሪክሽን አጽፊውም ለምን ሌላው አይማርም ብዬ ስጠይቃት አይ ታሪኬ ተቀብሮ ይቀራል አለች እቺ ልጅ የደረሰባት ተጽዕኖ ለትውልድ እንኳን እንዳታስብ አርጓታል ማለት አይደል ሌላው በሷ ህይወት እንዲማር እንዲለወጥ ያንን አስተሳሰብ አበላሽቶባታል ማለት ነው ስለዚህ ርቀትን በማሰብ እንኖር ርቀትን በማሰብ እናሳድግ ልጆችን መልካም ነው ያስባለሁ እና ከጉዳተኞች ደግሞ እንግዲህ የትኛውን ነገር በየትኛውም መንገድ አቅም አለን መስራት እንችላለን አይደል አስተሳሰባችንን ቀና ማድረግ መቻል አለብን አይደል ብዙ ነገር ይገጥመናል መንገድ ላይ ሲሄድ አይደል ነው ጸጉር ቤት ሲሄድ መንገድ ላይ ሲሄድ ስቲል በጣም ብዙ ችግር ነው አሁን የሚገጥመን ግን በማስተማር አምናለሁ ለምሳሌ ጸጉር ቤት ሲሄድ መግባት አይቻለም ሚሉ ይገጥሙኛል አንዳንዴ ከዛ በኋላ ግን ቋም የሚያቆይ ሰዎች ጋር ጸጉር ቤት ያስቆ እንጂ መግባት አይቻለም ይላሉና አይኔ እኮ ጸጉር እንድሰራ ነው የመጣሁት እኔ እኮ ሌላ ነገር ይደነግጣሉ ከዛ መንገድ ላይ ስትሄጂም እንደዚሁ ሳንቲም ይሰጡሻል ይሮጡ መጥተው እጅሽ ላይ ቆይ አንዴ ጠብቂኝ ብሎ ያስቀምጡልሻል ግን እኔ በማስተማር አምናለሁ ምንድነው ኧረ እባክህን ትንሽ ጨምርልኝ ያው ምን ይገዛልኛል እባክህን አይ ስለሌለኝ እኮ ነው ስለሌለኝ ነው ይላል ከዛ በኋላ ግን በዛ እኔ ሰራለሁ መተመጎብኝት ይችላል ሁሉም ሰው ደግሞ ይለምናል ማለት አይደል ሌላ ጊዜ ለሚጠይቀ ሰምተ ስጥለዋለሁ ስለዚህ ይሄ ሰው ሁለተኛ ያረጋው ሁለተኛ ቢገጥመው እንኳን ሰምቶ ይሰጣል ማለት ነው ስለዚህ አካ ጉዳተኞች ራሱ መቆጣትም ይለብን አይደል በማስተማር ነው መለወጥ ምን ይችላል እንጂ በቁጣ ወይ ደግሞ አይሰማንም ወይ ብትይ ይሰማል ግን እየተሰማኝ ያመመኝ ማስተማሩ ይሻላል አይደል እያመመኝም መለወጥ ይሻላል አይደል እችላለሁ ስለዚህ በዚህ መንገድ ብንኖር መልካም ነው ላለው እግዚአብሔር ይባረክ ካንቺ በጣም ብዙ ነው የምንማረው በጣም እኔ ብቻ አይደለም ሁሉም ሰው ብዙ ይማራል ይቻላል መስራት ይቻላል መለወጥ ይቻላል እያንዳንዳችን ስጦታ የተለያየ ነው የግዳለም ይሳሊ ስለሆነች ሳሊያንኑንም አንዱ ጻፊ ስለሆነ ጻፊ ብቻ አንኑንም ግን እያንዳንዳችን ያለንን ፖቴንሻል እየተጠቀምን ህይወትን መቀየር እንችላለን አስተሳሰብን መቀየር እንችላለን አለ እንዳልሽው ችግሮች አሉ ግን ከችግሮቹ በላይ እየወጣን ችግሮቹን መቅበር እንችላለን አዎና ሁሉንም ብሌም ማረክ ደግሞ አይገባም እኛ ምን ይችላል መጀመሪያ አርገናል ወይ ነው ጥያቄ እኛ ምን ይችላል ካደረግን እንትንም ይመጣል እኮ ሌላውም እንዲሰራ እናስገድዳለን ስንሰራ እንደሱ ያስገድዳልና በጣም ድንቅ ጊዜ ነበር አለም በእውነት እስቲ 2016 ባጠቃል ለሁሉም ለህብረተሰብ እንኳን አደረሳችሁ ብለሽ ደገና ደግሞ ምታስተላልፉ መልእክት ተቀብለን ፕሮግራማችንን ካንቺ ጋር ጫፋለን በጣም አመሰግናለሁ እንግዲህ 2016 ጌታ መልካም ያድርግልን አስተሳሰባችንን ይለውጥልን ጥሩ ያልሆነው ነገራችንን ያንሳልን አይደለ ቤተሰቦቻችንን አገራችንን የምንጠቅም አይደለ አከባቢያችንን የምንጠቅም በኃላፊነት የምንኖር ኃላፊነት ተጠያቂነት ነው አይደለ ስለዚህ ተጠያቂነት ደግሞ ኃላፊነት ነው ስለዚህ
በሁሉም ነገር ራሳችንን ተጠያቂ ማድረግ መቻል አለብን በያስባለሁ አይደለ ግቢያችን ውስጥ ያለው ቆሻሻ አካባቢያችን ላይ ያለው ቆሻሻ በመንግስ በወረዳው በቀበሌው በየትኛውም ነገር ማድረግ አንችልም ራሳችንን ተጠያቂዎች ካደረግን ማለት ነው ለሁሉም ቦታ ጋር ያገባኛል ማለት መቻል አለብን አይደለ በዚህ ደግሞ እኛ ክርስቲያኖች ደግሞ በተለየ መንገድ ልንታይ ይገባል አይደል አይደል ምሳሌም ልንሆን ይገባል አይደል አይደል ሌሎችንም ደግሞ በዚህ መንገድ በተለይ በፍቅር አገልግሎት ልንላውጥ ይገባል ስለዚህ በዚህ መንገድ ልንኖር ይገባል አዲሱ አመት ደግሞ የጌታ መንፈስ መልካም ያረጋግልናል አይደል ውበት ይሰጠናል ሁሉንም ነገራችንን መልካም ያረጋግልናል እኛም ደግሞ ለሱ የሚመች ሰዎች ሆነን እሱ እንዲሰራብን እሱ እንዲመራን አይደል መልካም ስብና ያለን ሰዎች ሆነን እሱንም እናስደስት አይደል በጎ ሰሪዎች በጎ አድራጊዎች መልካም አስተሳሰብ ያለን ለሌሎች ቅንነትን የምናስተምር የምናሳይ አመት እንዲሆንልን በተሻለ መንገድ እናልባስ ለእግዚአብሔር የማይመች ነገር እንኳን ቢኖርን በዚህ ደግሞ እንድንመቸው ራሳችንን አይደል በነሳው ለእግዚአብሔር እንድናቀርብ አይደለም እናልባት የተሳሳተናቸው ነገሮች ብዙ ሊኖሩ ይችላሉ አይደል እግዚአብሔርን ያሳዘነበት ብዙ መንገድ ሊኖር ይችላል አይደል ስለዚህ ከነሱ ስተቶች ደግሞ ዛሬ ተለውጠን ጌታን ደግሞ በመረጥ ጠይቀን ደግሞ እንደገና ሁሉም ጌታ ሁሉም ፍቅሩ አዲስ ነው አይደል ሁሉም በአዲስ መንገድ እኛን ይቀበላል በዚህ መንገድ እንድንኖር ኃላፊነት ተሰምቶን አገራችን ላይ እንድንሰራ ለአገራችን የሰላም መሳሪያ እንድንሆን ከዘረኝነት ይጸዳ ከየትኛው መልካም ካልሆነ ነገር የጸዳ ህይወት ለእግዚአብሔር መስዋዕት አድርገን እንድናቀርብ መንገዳችንን እንድናሳምር ይህ እንዲሆንልን በዚህ አመት ለሁሉም ደግሞ ለመወዳቸው ወገኖች ሁሉ ለአገሬ ህዝቦች ለእግዚአብሔር ቤተሰቦች ሁሉ እንኳን አደረሳችሁ መልካም ዘመን ይሆንልን ደስ የሚለን ዘመን ይሆንልን እግዚአብሔርን ደስ የሚያሰኘው ዘመን ይሆንልን እርስ በርስ የምንተቃቀፍ የምንዋደድ የምንከባበር የምንቀባበል ሰዎች ያድርገን ለማለት ወዳለሁ አመሰግናለሁ አለምዬ በጣም እናመሰግናለን ደሞ ድንቅ እንደዚህ አይነት የባል ፕሮግራም ስላደረግን ካጅጋን እናመሰግናለን አብሮሽ የሚሰሩ ሁሉ አብረን እንትን ውስጥ ያሉ ሁሉንም እጅግ በጣም እናመሰግናለን ባክብሮ ስለተቀበላችሁ እናመሰግናለን ተመልካቾቻችን ልዩ የ2016 የባል ፕሮግራማችን ይህን ይመስል ነበር እግዚአብሔር ይህንን እድል ሰጥቶናል ሌላ አመት ጨምሮልናል ስለዚህ በመልካም አስተሳሰብ በቀና ደስ በሚያሰኝ ደግሞ 2016ን እንድትጀምሩት እኛም ባክብሮት እንጠይቃችኋለን ከኛ ጋር ስለነበራችሁ እስካሁን ስለተከታተላችሁ እናመሰግናለን መልካም አዲስ አመት መልካም ጊዜ ይሁንላችሁ አሳየ አዲስ ነገር አሳየ ሁሉ ከላይ አሳየ ታምርን ሰርቶ አሳየ እንዳይ አሳየ ዘምርላ